አሁን ምርጥ ስልክ ሰጠን ሰጠን ይላል ሰጠን ዩ ትወጣጭራሽ ቢዙሽ ከዚህ ማት ወጪናት ቢዙሽ ከዚህ ማት ወጪ ፎ ሳይሻል ደገሙ ይወጋይ ወጣሁት አሁን የበለው እንጂ አረ ምንድን ነው ባለ ታየበላብኝ አረ እኔ በጣም ተሰቃየሁ እንዴ يو guys እንዴት ናችሁ ቤተሰቦቼ እንዴት ናችሁልኝ አላችሁልኝ ሁሉ ሰላም ሁሉ አማን ዴነ በርጤነ ተጠፋፋን አይደለው ያው ግራጁዌሽን ላይ ምናምን ነገር ነበርኩኝና በዛ ነገሮች ኤግዚት ኤግዛም ላይ ነበርኩኝ ግራጁዌሽን ዴይ ነበር እዚ ሴሌብሬሽን ምናምን ነካ እንደዚህ አይነት ነገሮች ያው ምርቃት 5 አመት ልፋት እንደመሆኑ እንግዲህ ያው ብዙ ጊዜ እንግዲህ በእንደዚህ አይነት ከትምርት ያሉኝ ጉዳይ ከትምርት ጋር ያለኝ ጉዳዮችን በመጨራረስ ላይ ነበርኩኝና በዛ ምክንያት ላንዶር ከመናም ቪዲዮ አልሰራውም አም ሶሪ በጣም አዝናለሁ ያ ጋይስ እንግዲህ አሁን ቶሎ መምጣት ጀምራለሁ ጓደኞቼ በጣም ባይ ዘ ወይ በጣም ናፍቃችሁኛል እንደናፈቃችሁም እናንተ ተስፋ አረጋለሁ 200 ምናምን ቪዲዮስ እንሰራራለን አብረን ቆይተናል ከዚህም በኋላ እንግዲህ ብዙ ቪዲዮዎችን ከዚህ በኋላ ብዙ ጊዜ ያለን ብዙ ቪዲዮዎችን አብረን እንሰራለን በያስባለሁ ከናንተም ጋር እንሰራቸው ያሰብኳቸው ቪዲዮዎች አሉ ጓደኞቼ ከዚህ በኋላ ፍሪደም ስላለ እንግዲህ ዩቲዩብ የጀመራችሁ እንግዲህ ዩቲዩብም ከኔ ጋር ኮላቦራሽን መስራት መፈልጉ ካላችሁ ኮንታክት አድርጉኝ ችግር የለውም ዩቲዩብ ላይ ይሄ ችግር አለብኝ እንዴ ማስተካከል እንችላለን የምትሉም ካላችሁ በነፃ ነው ችግር የለውም አናግሩኝ ጓደኞቼ ያ ጋይስ እንግዲህ ዛሬ ደግሞ አንድ በጣም ሰሞኑን በጣም አነጋጋሪ የነበረ ልጅ አለ እንግዲህ ጠንክር በደው የሚባለው እንግዲህ ከግብር ግዳይ ጋር ምናምን አያይዘው በጣም የሚሰራቸው ቪዲዮዎች ቫይራል እየወጡ ነው የሱን ቪዲዮ ዛሬ ሰብሰብ አድርጌ ይዤላችሁ መጥቻለሁ እንግዲህ በቪዲዮ ፍትፍታ ዘና እንደምትሉ በጓደኞቼ ተስፋ አረጋለሁ ታወይን በእናት ኸረንስ ያንተ ምን ሆንክ እንዴ ጎዳና ወጣህ እንዴ አረ ምን ብንወጣላችሁ ይሻላል ቤት ከጎዳና ወጣት የኑሮ ድንት ሳይቁ ያይጥባስ ምንም ኑሮ እንደማ አልተወደደም ቸት ኮሌ ታየበላብኝ አረ እኔ በጣም ተሰቃየሁ እንዴ ምን እንደመጣብኝ አቃሉ እንዴ አረ በጣም አንተ ቋቋቋቋ እሺ መብላቱ ይሁን ማታ ማያስተኙኝ ነገር ምንድነው እስኪ እንደፈልጉ ይሁን እስኪ አሁን መቀኛ ነኝ ይባላል እኮ አይጣ እሺ በምን ተመስኪ እኔ አላለፈልኝ ገና በምን ተመቀኙብኝ አላለፈልኝ ይሄው ፈመስሽ ብለው ነው እስኪ አይ ፈመስሽ ብለው ይግቡበት ቤቱ የተመቀኙ ሰው ይግቡበት ምን አለ ስማድ ሊገባው ተራል ምይዘው ስልክ ስማድ እንዳለ ይሁን አቤት ውስጥ ያለ ህልብስ እቺ ብቻ ነው እንዴ? ኮሌታው እንዳለ በሉት ምንም ነገር የለም አንተ። እንዴ መስሎ ንብረትስ ቤት ውስጥ ያለ ንብረትስ? እኔ እንቋቁበት እስኪ እኔስ ባይኖር እኮ አይንቋቁም። አሁን አንድ ሰው ዝም ብዬ አንድ ጽሁፍ አስቀምጥኩኝ እስኪ እሱ ካለ እንቋቋል ትነግረኛለህ አልኩት። ያው ምግብ ከበሉ ማስቀምጠው አንተ ማታ ቢርበን ቢዳቦ ዛ አስቀምጥኩት መሀሉ እንዳልበላው አድርገው። አረ በጣም አሁን ወዴት እየሄድክ ነው? አረ ተው ተው ጠንክሬ አንተ ብቻ አይደለም ያይጡ ጉዳይ ከባድ ነው ከባድ ሁኔታ ላይ ነው ያለው አቶ ጠንክር አቤት ጠንክር በደዊ ያገር ወዳል ለሀገር ሟች አቤት ምን ተዘዝ ያው ግብሮ ተሰርቷል ለኢትዮጵያ ንግድ ባንክ ውስጥ ይፈሉ አላህ ይስጥልኝ 400 ብር አላህ ይስጣቸው ወላሂ ላዚም አላህ ይስጣቸው አምና 10 ሺህ ነበር ሲከፍልኩት ብዙ ቃውት ሲጭ ለትርፍ ሳይኖር 10 ሺህ ከፍዬ አላህ ይስጣቸው 400 በደም ባዩት አይመስለኝም አቶ ጠንክር ሂሳቡን በደም ባዩት አላይቸዋለሁ እንዴ ታዲያ ስንት ነው የሚለው አራት ስምንት ወል እንዴ የሚለው አራት ስምንት ነው የሚለው አይደለም ሂሳቡ የሚለው 48430 ወል ነው አው እና ቢላ ወለ ምን አራት ስምንት ወል 430 ወል ምን ሰርች ልከፍ ነው አሁን አረ ከበጋዝ ጋር ሰርተው እንዳይው ላይ ሱካ ነው ጉረብት ቋ በጋዝ አለ ከበጋዝ ጋር ሰርተው እንዳይው ከበጋዝ ጋር ይሰራው ወይ ምን እኔ አይደለም እንዴ ሁለት ወል ሙሉ ሱቅ አልከፈትኩኝ እንዴ ያ የሰፈር ሰው ሁሉ ያቀለ እንዴ 48 አረ እንዴ እንዴ አረ ምንድን ነው ባለ እና ቢላ ወለ ስነ ስርዓት ያ መንግስት ነው ለልማት እንዴ ታዲያ በእኛ ግብራለ እኛ በምንከፍለው ግብራለ እንዴ ሁሉ ነገር የሚሰራው እኛ በምንከፍለው በአመት አመት አምና ሳዋት ነው እንዴ ከፈልኩት እኛ በምንከፍለው ግብር እኮ ነው የሚሰራው ይሄው እዛ ቂራ ጋር ያለው ማን ነው መሬት አስፋልት ምርጥ ነገር የተሰራው በእኛ አይደል እንዴ በእኛ ነው ገደውለ ሄሎ አብቹኩ ወላሂ ሱቁ ዘግተው ነው አረ እዚህ ችግር ተፈጥሯል አላሁ አክበር አረ አመን ወጋ ወላሂ ወጋ እንዴ አረ ቢስሚላህ አረ ልቤ ሆነ ነገር ያለኝ ነው አብቹኩ ምን ሆንክ ለኔ ና ራክስ ቁል ዘግተው እንዴ ተጥራቸው ብቻማ እንደመጣ እና ኦቦሎ ሽሪፍ ጥራት አድና ኢማትራት ሲትና ይሱፍ ትራት እና ጋሽ ግርማ ጋሽ ግዳም ትራው ጋሽ ወልዴም ትራው ቶሎ በል ስነ ትራት ያዙ እና ማን እነሱ ሁሉ ይመጣ ሁሉ ይመጡ እንጂ የምደብሰሳት ወይስ ማ ሁሉም ትራቸው እንዴ ሁሉም ትራቸው ለኢለ አልበስ ምሽብል እኛ ኩላ ሀገርን ከፍላለን ከዚህ በኋላ ነው ከዚህ በኋላ ማ ሱቅ አልከፍት አልበስ ምሽብል ይቸፈል ይረጋጉ ይሄ በርሶ ብቻ ሳይሆን ሁሉም ነጋሪ መክፈል አለበት ግዴታ ነው እኔ እኮ ጎረቤት ስለሆንኩ እኮ ሰማሁ ግን ካበጋዝ ጭምር ሰርተህ እንደው አንድ አታይልኝም አቶ ጠንክር ወልዴ ሀገር ወዳድ አይቻለሁ ተሰራ ነገር ነው አሁን ይሰራሳይ ይሰራል ሲስተሙ ደስተኛ ሆኖ ለሀገሩ ክብር ይከፍል ለቃው ሽጦ ሳያዋጣው ይከፍል ይልኝ እስኪ ባለ ይልኝ ይሄ ደረበ አይሆን እንዴ አይሆን
ልፎ አይሆንም ይሄ ተረጋጉ ደግሞ ግዴታውት ሚውለው ለሀገር ልማት አይደል እንዴ ላል እሱ ልክ ነው አምናለሁ ሀገር ያን እንድታርግ ነው ፓስፖርት እንዲሰራ ጤና ጣቢያ ስንት ብዙ ይጎድል ነገር አለ ደስ ብሎ ነው ከፍለው ግን ይሄ እንዴ አበጋዝ ልጅ ይበጥሽ ያበጋዝ ነገር ያ አንተ ተው ችግር አለ ተው እንዴ ይሄ ግለሰብ ሚስጥር ነው ያበጋዝ የኛ ይመለከታል እኛ የሚመለከተን የርሶ ብቻ አትበድሉኝ አይጠንክሪ በድሉኝ ያን ሀገር ሁሉ ይረዳል አትበድሉኝ ወላሂ አትበድሉኝ እናንተ ተናጠራችኋለሁ እኔ ሰፈር ላይ ያቆኛል እና አደነ ኢማ ቦሎ ሸዲድ ሸትና ኢየሱስ ማርያም ኑሩ ሁለት ወር ሱቅ ዘግቼ እዛ አገር ቤት ነበርኩ ያን ነበርኩ ሁለት ወር ለአረፋ ነው የመጣሁት ለአረፋ እንደው ሱቅ ዘግቼ ወጥሬ ነው የሰራሁት ሱቅ ከፍቼ እንጂ ምን ዘግቼ የሆነ ነገር በል እኔ አለው አልወጣም ዛሬ አረፋ ነው ደፍቀው እዚህ በጣም ብሶት ትክክል አይደለም ብለው ካሰቡ አቤቱታ ክፍላለሁ ሄዶ አቤቱታው ትናገራለሁ እንዴ ባትለኝም እሄዳለሁ አንተ ሳኪ ነው እንዴ እሄዳለሁ አቤቱታ ክፍል ጥበቃ አምጣና አስወጣልኝ አዎ የግብር ጉዳይ አነጋጋሪ ነው። ሰሞኑን እንግዲህ ትንሽ የኪዮስክ ነገር ይዘው የሚጫንባቸው ግብር አቤት አቤት ወይኔ እቺ ሀገር ወዴት እየሄደች ነው የሚያስብል ሁኔታ ላይ ነው ያሉት። የግብር ጉዳይ አይወራ ሞቻለሁ እንዴ ታንከር አረ ምን ነው ነሽ እስኪ ይሄ ነገር ይው ይሄ ግብር ይው ምንድነው ይሄ ግብር ነው ከግብር ነው 147 በደዊ መደድ አንተ በደዊ መደድ መደድ መጨረሻው መደድ እንዴ 147 ሺህ አዎ 147 ሺህ የወጋኝ ቦታ አረ የወጋኝ ቦታ አጣሁ የባለፈው ሳይሻል ደገሙ ይው የወጋኝ ቦታ አጣሁት አሁን አምሪ ፈርቴ አዎ አንተ አነስ ነው አንተ በጣም ከባድ ነው ግን ተማር ሲሉኝ ከባድ መሆኑን ያላቅም እንዴ ከባድ ነው ይሉኛል ምን ልሆን ነው አሁን? ምንም አይመስልህ ማዘን የለም? አይ እንደምን የምር ነው አሁን የምር ከውት ነው የምር ጠንክር በደዊ መደድ 147 ሺህ ብር አረ ይበላቸው እቺ እቺ ጋር ለኝስ ይበላቸው ስቀልድ ይበላቸው ለታየው ለታየው ረፋንት አዋው ያሳብዳል አረ ጠንክር በደዊ የሀገር ወዳጅ የሀገር ሟች ይባል አሁን አያሳዝኑም? ከዚህ በኋላ ጠንክር ያ ጠንክር በደዊ በግብር የሞተው በግብር ብዙ መቶበት የሞተው ሲባል ያሽ የአምና ውጋት ደምን የሚያሳልፍ ነው። አሁን የአምና ውጋት ሳይለቀር ሁለት ውጋት አሁን ዘንድሮ ገና ሳይመጣ በሀሳብ ታመም በቃ በሽታ ሳይኖርብን ህመም ብቻ እኮ ነው አሁን ያለው። በቃ ሀሳብ ውጋት ብቻ አሁን ንታች ሰፈር እንዳለ የመጣባቸው ሰማሪያ አይ ምንድነው ስኩተር ይገዙበታል ሲሄ ሞተሩ የሚገዙበት ዋጋ ይመጣው። አሁን እንዴት ብለን ነው መንገባው? እንዴት ብለን ነው ሀገራችን የምንሄደው? አሁን እዛ አረፋ ሲኬ ጠንክ መጣ ጠንክር በደዊ የበደዊ ልጅ እንዲህ ይዞለት መጣ ምን ልጅ ባዶ ልጅ ነው እንዲህ ራሳቸው ይምጡ። አሁን አቤቱታ ምን ብዬ ደኸ ነው አሁን ይህ 90 ሊያመጡብንም እኮ ይሆናል። አረ አሁን ሁሉም እዚህ ሰፈር የምታቆኝ እዚህ እንዳለ የምታቆኝ ኖልኝ በቃ ኖልኝ ይኸ ጥሪ ነው የእርዳ ጥሪ እንዴ በስንት ነገር ለመንኳቸው አሁን ባለፈው አረ እባካችሁ ብዙ እንዳታመጡብኝ። አረ እስኪ ከግብር ጉዳይ እንዳለ አብዛኛው የግብር ጉዳይ ነው የሚያወራው ግን ሱቅ አለው መሰለኝ። እስኪ ከግብር ጉዳይ ወጣ ሲል ጠንክር በደዊ ምንድነው ባለፈ ምግብ ቤት ተጣላህ ምናምን የሚሉት አረ ዝም ብላቸው እንዴ ገብቼ ብየበላው ያፈጥብኝ በቃ ዝም ብሎ እንደዚህ ያፈጣል። ምን ታፈጣለህ ብትወጣጭራለሽ ቢይዙሽ ከዚህ ማት ወጪ ማለት ቢይዙሽ ከዚህ ማት ወጪ አረ አባት ነኝ ነው ይለኛል። አዎ አንተ ነው ከዚህ ማት ወጪ ማን ወጣለ ከዛ ወጣ ልክ ስም ወጣ ካራቲስ ነው መስለኝ ተሽከርከው ልብ ያለኝ ረዴ ብልብ ተነጋግረን እንዴ አሁን ላዳያዝል እንዴ ሁለተኛ እንደ ሰው እንዳትመታልኩ አንተ ልቤ ቀረቀረው ሳናውራ ነው ስገና ዋረ ደስ መከማታ ቆሷ ተጣላ ይባል እውነት ነው። አይ የሆነ ጎድቷል በጣም ልቤ ውስጡ በካራቴ ልቤት መታኛለ ላዳያዙኛል ራስን ስታ ነበር ምናምን አልተባለም እንዴ? እባክህ አንተ ውሸት ነገር አትስማ ኺ ውሸት ነው። ሲጀመር ልክ ሲመታው ሸና ምናምን አላሉ? ውሸት ነው እሱ ያንተ ያረሉ ማለት ልባም ነኝ በቃ ተወይ። ባይ ዘ ወይ አክሰንቱ ምናምኑ የሆነ ድርጊቱ 100% በቃ አራ ቢሆናል አይደለ? በቃ ትክክለኛ ጉራጌ ነው የሚመስለው። ባይ ዘ ወይ ትክክለኛ ጉራጌ ያና ሀገሩ ምናምኑ በቃ አለ አይደል? ጸደት ያለች ናት። እንዲያት ወጠንክር ምንድነው ሀንግ ተሰራ የሚባለው ነገር እውነት ነው ወይ? ባህ ነፍ ማለፍ ከየት ሰማ ገና አሁን 24 ሰዓት ያልሞላ ወሬ
እኔ ሰውላም ያወራው ይሄን አይደል ስለአንተ ከተማ አዎ አክ ተቃውን ትንሽ ተሻለኝ እንደው አንተ ትናንት ማታ በታይምልት ነበር ተነፍቼ የቦክሰኞች ቀበኔ የተከበረልኝ ስለ አብ ለተነፍቼ ተነፍቼ እርሹ ያለው ዳቦ ነበር መስሎ አብጪ አረ ቢስሚላህ እፊቲ ይሄ ኮንፈሪ ተዘግቶ አርማ ታደፍ ነው ቢኖስ ይመስለው አይልዮ ለልዮ ወይ ስልክ ገዛና አሁንማ አሁን ምርጥ ስልክ ሰጠን ሰጠን ይላ ሰጠን ዮ ዮ አይዮ እሺ ማሚ እና ለአምስት ነው የደበደቡኝ ብለህ ለምን ተዋሻለህ? አንድ ሰው አይደል እንደ የደበደቡኝ የተባለው? አምስት ነው አንተ አምስት ነው ሰው ያው እዛ ጋር መጣ ከታች እንደው እኔ ልባም ነኝ ይታል አልመጣ ማለት ነው ተጠንኩር ፈሪ ነው ማለት ነው ታክ እኔ ልባም ነኝ እኔ እኮ ከአምስቱ ልባም ነኝ ተወኝ ደሞ ተወኝ እና እንዴ ልባም ነህ? ያ እንግዲህ ሰሞኑን በጣም ቃ ላይክ ቫይራል እየወጣለት የነበረው ጠንክር በደቡ እንግዲህ ብዙ ነገሩን ከግብር ጋር ምናምን ጋር አያይዞ ነው የሚሰራውና ብዙዎቹም አሁን ግብር ስብሰባ ላይ ስለሆኑ ወይም ስለ ግብር አው ግብር ቀረጥ የሆነ ግብር አሁን ተመን ላይ ምናምንም ስለሆኑ አብዛኞቹ ሰዎች ይሄንን ቪዲዮ ወደውት እየተመለከቱ ነበር። ጋደኞቼ እንግዲህ ከዚህ በኋላ አልጠፋም እንገናኛለን። አሪፍ ቪዲዮዎችን ለእናንተ ይዤ እመጣለሁ አለው ለማለት ያለ ይሄንን ቪዲዮ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እና ላይክ በማድረግ ቤተሰባችንን መቀላቀል ትችላላችሁ።